ሰላም ሰላም፣ እንደምን አላችሁ? የጃኒ ዩቲዩብ ተከታታዮች እንኳን ወደ ጃኒ ዩቲዩብ በደህና መጣችሁ። ለዛሬ የምናየው ዌብ ዴቨሎፕመንት ፓርት ነው፣ ኤችቲኤምኤል ነው። ኤችቲኤምኤል ነው የምናየው። ስለዚህ ምን ማድረግ እንችላለን? እኔ የምጠቀመው ሳብላይም ቴክስት ኤዲተር ነው። እዚህ በፊት ኤዲተሮችን አይተናል። ሳብላይም ቴክስት ኤዲተር እንከፈቱ። ስለዚህ እዚህ ላይ ምን ማድረግ እችላለሁ? መጀመሪያ ኤችቲኤምኤል ምን ማለት እንደሆነ ዲፋይን እናድርግ። ስለዚህ ኤችቲኤምኤል HTML ስለዚህ ኤች ምን ይባላል ማለት ነው? ኤች ስታንድስ ፎር ሃይፐር ሃይፐር ነው። ቲ ደግሞ ምንድን ነው? ቴክስት ኤም ደግሞ ምንድን ነው? ማርክ አፕ ኤል ላንጉጅ ነው ማለት ነው። ስለዚህ ጀነራሊ ዲፌንስ ሲደረግ ምንድን ነው? ኤችቲኤምኤል ማ ሃይፐር ቴክስት ማርክ አፕ ላንጉጅ ነው። ደግሞ ዲስክራይብ የሚያደርገው በኤችቲኤምኤል ዶክመንቱን በታግ ነው ማለት ነው። ታጎች አሉ። ታግስ ምን ይጠቀማል? ታጉ ደግሞ ምንድነው? ስታርቲንግ ታግ እና ኢንዲንግ ታግ አለው ማለት ነው። ኢንዲንግ ታግ አለው። ስለዚህ ስታርቲንግ ታግ ምንድነው? እንደዚህ ነው። ታግ ኔም ይኖራል። ኢንዲንግ ታግ ደግሞ ስላሽ ኖረ ማለት ታግ ኔም። ስለዚህ ምን ጊዜም የመጀመሪያው እንደዚህ ከሆነ ስታርቲንግ ታግ ነው፣ የመጨረሻው ደግሞ እንደዚህ ይደረገ ማለት ነው። ስለዚህ የታግ አይነቶች ሲንግል ታግ ሊኖር ይችላል፣ ቶይ ታግ አብዛኛውን ጊዜ ስታርቲንግ እና ኢንዲንግ ይኖረዋል ማለት ነው። አብዛኛዎቹ ታጎች ግን አልፎ አልፎ ምን ሲንግል ታግ ይኖራል። ስለዚህ እነዛ እንደ ሲንግል ታግ ተብሎ ይጠራሉ፣ አንድ ብቻ ካላቸው። ግን አብዛኛው ኤችቲኤምኤል ታጎች ሁለት ነው ያላቸው ማለት ነው። ስለዚህ ወደ ዋናው እንገባለን ማለት ነው። ወደ ዛሬው ቶፒክ እንሄዳለን። ስለዚህ መጀመሪያ ሴቭ ላድርገው ዶክመንት ላይ ሴቭ ላድርገው ወይም ዲስክቶፕ ላይ ላድርገው እና ፈርስት ዶት ኤችቲኤምኤል ሴቭ ስናደርግ ምን ማለት አለብን? ኤችቲኤምኤል ማለት አለብን። ከዚህ ላይ ብዙ ነገር ያመጣል። ስለዚህ መሆን ያለበት ፈርስት ዶት ኤችቲኤምኤል ኤችቲኤምኤል ነው መሆን ያለበት ማለት ነው። ፋይል ኔም ለሴቭ ልበለው። ከዛ እንደዚህ ታግ ከፍታል። የመጀመሪያው ለዛንና በግሬተር ዛን መካከል ታግ ኔሙን እንጽፋለን ማለት ነው። ለምሳሌ ኤችቲኤምኤል ብዬ ልጽፍ። ኤችቲኤምኤል ብዬ ስጽፍ ምን አደረገልኝ ማለት ነው? ሙሉን አመጣለሁ። ይቺ ምን ታደረገ? ይቺ የለዛን ምልክቷለሽ። እንደገና ደግሞ ይቺ የስርዓተ ነጥብኛ ቃላጋን ወይ አንክሮ የምንላት ነው። ስለዚህ ዶክመንት ታይፕ ይላል። ዶክመንት ታይፑ ምን የሚለውን ነው የሚገልጽ? ኤችቲኤምኤል የዌብ ኤችቲኤምኤል መሆኑን ነው የሚገልጽልን ማለት ነው። ኤችቲኤምኤል ምን ያደርጋል ማለት ነው? የኮንተንቱን ይይዝልናል ማለት ነው። ከዚህ ላይ የከፈትነ የመጀመሪያው ታግ ናት። አንድ ታግ የመጀመሪያው ታግ ኔሙ ምን ይሆናል ማለት ነው? በሁለት ብራሶች መሀል ይሆናል ማለት ነው። በሁለት ብራስ መሀል የለዛና የይበልጣል ግሬተር ዛን ብራሶች መሀል ነው የሚሆን ማለት ነው። ኢንድ ከሆነ ደግሞ ስላሽ ይኖረዋል ማለት ነው። ከመጀመሪያዋ ብራስ ከለዛኗ ቀጥሎ ስላሽ ይኖረዋል። ስለዚህ እዚህ ላይ ጀመረ ሲቀመ እንደዚህ እያደረግን ብናስቀመጥ ጥሩ ነው። ትንሽ እንትን እያለ ሄደ። ቆይ ትንሽ ግልጽ እንዲሆንልን ሲቀመጥ እንደዚህ እያለ ቢቀመጥልን እነዚህንም እንደዚህ አድርጌላስ
በዚህ መልኩ ቢሆን ስለዚህ ስለዚህ እዚህ ላይ ምን ያሳየናል? እነዚህ አሁን እዚህ ላይ እቺ ከዚች ላይ የጀመርናትን ምን አደረግን ማለት ነው? እዚህ ላይ እንዘጋለን ማለት ነው። ሁለት አግኔ ያለው ሄድ ላይን ስንመጣ ሁለት ያለው ቦዲ ላይን ስንመጣ እንደዚህ ታይትል ላይ ስንመጣ እዚህ ላይ ሲንግል ታግ ምን ነው? ልክ እንደዚህ ሜታ ኢሜጅ ሲሆን ለምሳሌ ሲንግል ታግ ነው የሚጠቀማል። ስለዚህ እዚህ ካር ሴት ምን ካራክተር ሴቱ ይሄን የሚጠቀመው ላንጉጁን ነው UTF-8 የሚባል ማለት ይሄን ይጠቀማል። ኢምፖርቱስ ኮንተንት ዊዝ ከዲቫይስ ጋር እንትን ፊት የሚያደርግ ለምሳሌ በስልክ ሲሆን ኢንሻል ስኬል ምንድነው አንድ ሆነ። ስለዚህ እዚህ ላይ ታይትል ርዕስ ነው ማለት ደግሞ ከላይ ላይ ላይ የሚታየው። ስለዚህ ምን ማድረግ ይቻላል? first run html html ይሄ ታይትሉ ነው። ይሄ ሄዲንግ ፓርት ነው። ይሄ ሄዲንግ ፓርቱ ነሜዝ ለማና ከላይ ያሉትን ፓርቶች ምንድነው የታይትሉን ፓርት ማለት ነው። አብዛኛው ታይትል እዚህ ላይ የሚቀመጥ ሌላ ምን አለ? እዚህ ላይ ቦዲ አለ። ቦዲ ላይ ምን ቦዲ ምንድነው? የፔጁን ዲስፕሌይ የሚደረገው ነው ማለት ማን። ስለዚህ እዚህ ላይ ምን ማረን እንችላለን? አንድ ታግ ለምሳሌ ተጠቀም ፓራግራፍ ወይ ፓራግራፍ ከሆነ ፒ መጠቀም እንችላለን። ፓራግራፍ this is ፓራግራፍ ሴቭ ልበላት። አሁን ይህን ሴቭ ብያለሁ። እስቲ እንዴት ነው ሴቭ ያደረኩት? እዚህ ፈርስት መጀመሪያ ስሙ እዚህ ላይ ምንድን ነው? ይኸው ፈርስት HTML ብያም። ስለዚህ እዚህ ላይ ስመጣን በምን መልኩ ነው የሚያደርገው? በብራውዘራችን ዲፎልት ባደረግነው ብራውዘር ሊሆን ይችላል። ስለዚህ አሁን ይህን ዳብል ክሊክ አድርጌ ስከፍተው ምን ይሆናል ማለት ነው? ይችኛው እዚህ ላይ ይቻችች ፈርስት ጃን HTML የምትለዋ ምንድን ነው? ፈርስት ጃን HTML የምትለዋ ታይትል ብለን እዚህ ላይ የሰጠናት ማን ታይትል? እቺ ታይትል ብለን የሰጠናት ማን ዲስፕሌይን ልክ እንደዚህ መልኩ እንዲሆን ለምሳሌ አሁን በኋላ ቀስያን ለአንድ ባንድ ስንርና ያለኝ ከሞባይል ጋር እንዴት ኮምፓቲብል እንዲሆን እንደሚሆን ማለት አሁን ለምሳሌ እዚህ ላይ ኢንስፔክት ብዬ እዚህ ላይ ልክ የሞባይል ሶሪ ሞባይል ሳይሆን ያደረኩት እዚህ ላይ ሞባይል አሁን መጣል የሞባይል ቢው ያደረኩት መለስኩት። አሁንም ልሄድ የሞባይል እዚህ እንትኑ ስለደረበብኝ ነው። እዚህ ላይ ሞባይል ልክ ስለዚህ ላይ የስልኩን አይነት መጠቀም መምረጥ እንችላለን። ካለን ስልክ ማለት ነው። ይኸው እዚህ ላይ አለ ሞቶ ማረን እንችላለን። እዚህ ጋር አይፎን ሲሆን ምን እንደሚሆን እዚህ ላይ ያመጣልናል። ይሄ ምንድነው ዲስፕሌይ ከዲቫይሱ ጋር ምን መሆን አለበት? ከዲቫይሱ ዲስ ጋር ኮምፓቲብል መሆን አለበት። ይሄንን ስንጠቀም ነው ማለት ነው። ስለዚህ እቺኛው ልዝጋትና እቺ ልክ ኖርማል በዚህ መልኩ ዲስፕሌይ ይሆናል ማለት ነው። በዚህ መልኩ ዲስፕሌይ ሆነ። ሌላ ደግሞ ምን አለ? እንትን ሄዶች አለ ሄድ። አሁን ሳይዝ የሳይዝ አለ ሳይዝ በቀላሉ አሁን ይሄ ሄድ የሚባል አለ ሄድ። አሁን እኛ በወርድ ስንጽፍ ምን አሉ? ወርድ ወይም ኤክሴል ወይም ፓወርፖይንት ስንጠቀም ሳይዞቹን ምን ያደርጋል ማለት ነው? እኛ ቁጥር እንሰጣለን ፎንት ታይፕ። ከዚህ ግን ከዛ ከፍተኛ ቁጥር ስንሰጠው ነው ሳይዙ የሚጨምር። ከዚህ ግን ምንድነው የሚያደርገው? ትንሽ ቁጥር ትንሿን አሁን H1 ማለት ትልቁን ነው የሚይዝ ማለት ነው። this is first line ብላ ይሄ
በትልቁ ይቀመጣል ማለት ነው። አሁንም ሄድና H2 እየቀነሰ ነው የሚሄድ ማለት ነው። This is second line. አሁንም ልሄድ ሶሪ H3 This is third line. ስለዚህ እዚህ ፋይል ላይ ልሄድና ሴቭ ልበለው። አሁን ስለከፈትኩት ይሄን ሪፍሬሽ ስለው ይጨምርልኛል ማለት ነው። መጀመሪያ የነበረች የቷና ይቺ ፓራግራፍ ምትለዋ ብቻ ነው የነበረች። ስለዚህ ምን አደርጋለሁ ማለት ነው፣ ይህን ሪፍሬሽ ስለው ይሆን ሳይዙ የመጀመሪያ ኤችዋን ማለት ትልቀኛውን ትልቁ ነው። ከዛ እየቀነሰ ይመጣል ማለት ነው፣ ደረጃ በደረጃ በዚህ መልኩ ምን እናደርጋለን ማለት ነው። HTML መጻፍ እንችላለን። ለዛሬ ያየ ነው ምንድነው HTML ዶክመንት ታይፕ ምን ምንድነው HTML ማለት ምን ማለት ነው፣ ማርካፕ ሃይፐር ቴክስት ማርካፕ ላንጉጅ መሆኑን አይተናል። በዛ ውስጥ HTML ኤግዛምፕል ነው የመጀመሪያው አጻጻፉ ምን ይመስላል የሚለውን አይተናል። ምን ይዛል አሁን ለምሳሌ ስንጽፍ ባይ ዲፎልት ሰብራይ የምንጠቀም ከሆነ ዶክመንት ታይፑ ምን እንደሆነ ሄዲንጉን HTMLን HTML ታግ ይኖራል፣ ሄድ ታግ ይኖራል፣ ቦዲ ታግ ይኖራል። ከዛ ደግሞ ፓራግራፍና ሄድ ታግ የሚለውን አይተናል ማለት ነው። ለዛሬ ያየው ነው ይህን ሲሆን፣ ቪዲዮን ከወደዳችሁ ላይክ፣ ከተመቻችሁ ለጓደኞቻችሁ ማጋራታችሁ እንዲሁም ሰብስክራይብ ማድረጋችሁና የደወል ምልክቱን መጫናችሁ እንዳትዘነጉ። ይህ ጃን ኔትወርክ ቲቪ ነው።